سبر مرجد رسنال عندما كتلوا يكربان ولنم يقجام عن عبست عن دياد الرغو يأمارا فانو بقجام اون هنوان هزباوي حيلونا يقجام فانو از عن دلائي بمتعمر يأمارا فانو بقجام يمين አዲስ አደረጃጀት ተመስርቷል የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ሲሆን የአማራ ፋኖ በጎጃም ምክትል መሪና የፖለቲካ ዘርፍ ኃላፊ ጠበቃ አስረስ ማረዳምቴ ሆኗል በሶስተኝነት የአማራ ፋኖ በጎጃም ምክትል መሪና የወታደራዊ ዘርፍ አዛዥ ሻለቃ ዝናቡ ልንገር የአማራ ፋኖ በጎጃም ቃል አቀባይ ማርሸት ጸሐዬ የአማራ ፋኖ በጎጃም በምክትል መሪ ማዕረግ ምክትል ወታደራዊ አዛዥ አርበኛ የኒያለም ዘለቀ ሲሆን የአማራ ፋኖ በጎጃም የፋይናንስ ኃላፊ ኢንጂነር ማንችሉት እሱ ባለው ሆኖ ተመርጠዋል ሁሉንም የጎጃም አናብስት አንድ ያደረገው የአማራ ፋኖ በጎጃም እውን ሆኗል ህዝባዊ ኃይሉና የጎጃም ፋኖ እዝ አንድ ላይ በመጣመር የአማራ ፋኖ በጎጃም የሚል አዲስ አደረጃጀት ተመስርቷል የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ሲሆን የአማራ ፋኖ በጎጃም ምክትል መሪና የፖለቲካ ዘርፍ ኃላፊ ጠበቃ አስረስ ማረዳምቴ ሆኗል በሶስተኝነት የአማራ ፋኖ በጎጃም ምክትል መሪና የወታደራዊ ዘርፍ አዛዥ ሻለቃ ዝናቡ ልንገር የአማራ ፋኖ በጎጃም ቃል አቀባይ ማርሸት ጸሐዬ የአማራ ፋኖ በጎጃም በምክትል መሪ ማዕረግ ምክትል ወታደራዊ አዛዥ አርበኛ የኒያለም ዘለቀ ሲሆን የአማራ ፋኖ በጎጃም የፋይናንስ ኃላፊ ኢንጂነር ማንችሉት እሱ ባለው ሆኖ ተመርጠዋል ለመረጃዎቻችን ተደራሽነት ይረዳን ዘንድ ፕሮግራማችንን ላይክ ሼር እና ሰብስክራይብ በማድረግ እንዲረዱን በትህትና እንጠይቃለን።